like arrange him a little. A triadic arrange. And does he have the better than fish? በቃ ገብቶ ማውጣት እስካለ መቻል ድረስ አምሮኛልና በቃ አዝኗል አዝኗል ሶ ይቅርታ ተቀበልኩ በቃ አትንቀፍ ከንግዲህ ባለው እንደኔ ይቅርብ እሱ እንደኛ ፍጹም አይደለም ይቅርታ መጠየቅ መቀበል ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ እንዴት ከረማችሁ እኔ ጋር ሁሉ ሰላም ነው እንግዲህ እንደተለመደው በአዲስ ቪዲዮ ደናንተ ነው ከጓደኛ ሁላችሁንም ሰላም ብያለሁ ውድ የገኔ ቤተሰቦች እንደምን ቆያችሁ እኔ ደህና ነኝ እግዚአብሔር የተመሰገነ ይሁን ዛሬ እንግዲህ ገንዬ ቤት ተከስቻለሁ ማለት ነው እንግዲህ ዌልካም ብያለሁ ለመጀመሪያት እንደዚህ ያልሰራንም ይመስለኛል ሁሉ ለት ሆነ እኔ ቤት በላይ ምናምን ሊሆን ይችላል እንግዲህ ይኸው መተናል የመጣንበትም እንግዲህ ያው በፍቅር ዙሪያ ነው ተቸሩዬ መጥቻለሁ ዛሬ በድጋሚ እንግዲህ ታውቁኛላችሁ እኔ ለፍቅር ያለኝ ነገር ጉጉት አይያማናችሁ ፍቅር ስከመቃብር እንዴ ምን ያለውበት ኮትራካው ለራሱና መተናል ምንድነው የመጣውት አገረሸበት ያ ጆኒ ቃል ሲገባላት እንደው ፍቅር ነገር እኮ የፍቅር ቅናት ግን ደስ ይላል ግን እኔ ቸሩ ላይ ማለት ነው የተመለከትኩት እየቀና ነው ባይዘይ የምትወጂውን ሰው ሀተባት ፈልጊውም ካንቺ ጋር መሆን መቀጠል እንደማትችሉ በተነጋግራችሁን በትላያዩ ከሌላ ሰው ስታዩ የእውነት ወይም የውሸትም ይሁን ወስጥሽ የሚሰማሽ ነገር አለና ቸሩ ስረዳው በቃ ቀንቷል ገብተሻል በቃ አለ አይደል የቅናት ንግግር ነው የሚናገረው እና ረዳለው ዲጫሬ ማለት ነውና ምን ወደውን ሰው ለቀልድም ይሁን ከሌላ ሰው ስናየው ያ ሰው ከኛ ሚሄድ ሚርቀን ይመስለናል በቃ ጥንካሬያችንን ለማሳየት እንሞክራለን ነገር ግን በውስጣችን ጠንካሮች አይደለንም ያንን ሰው ማጣት አንፈልግም እንደኔ እንደተረዳውና ቻሬ የቅናት ንግግር ነው የሚናገረው በዚያ አጋጣሚ ማለት ነው አው በዚያ አጋጣሚ እኔ የምትረዳውት ነገር እንግዲህ መልሶ ባንቺ ምክንያት የታመምኩት ይያለ ነው ስለዚህ ዞሮ ዞሮ ስላንቺ ሁሉ ነገር አሁንም እየተከታተለ ነው ያለው በርግጥ ሰው ይራከልኝ ሊሆን ይችላል ግን ባይልክልህም እንደምታይ እኔ እርግጠኛ ነኝ ለምን ፍቅር አንተ ራስ አስቀድ በቃ ራሱ የሚሆን ነገር ነውና እንግዲህ አይዞኝ ነው ምልክ ሁሌ ምን እንግዲህ አለው ከጎንክ እኔ እሱ ተስፋ አለው ነው የምለው ማለቴ አንያንዳ ካባቢ ልጆች ናቸው በቃ ስለተፈጠረው ነገር ሁሉ ከተጣሉ ስለተፈጠረው ነገር ሁሉ ይቅርታ ተጠያይቀው ቢቀርባት ቢላመዳስ ነው ምለው አንደኛ ወንድ ልጅ ነው ሁለተኛ ያካባቢ ልጅ ናቸው እዛው እሱም እዛው የዛው አገር ልጅ ነው እና የመገናኘት እንትን ይኖራቸዋልና ሴት ልጅ ደግሞ ሚንከባከባ ሰው ወዲያው ነው በእጁ ምትወድቀውና እሷም ወንዳ ወንድ ሆነ ምናምን ይያለች ነበርና እሷ ምትወደው ነገር ተግብርላት ነው የምለው እኔ አዎ በቻልክም ተግብርላት በቃ ወንዳ ወንድ ሆነ ነው እንግዲህ ያኛ ወንዳ ወንድ ነህ ካለችው ጆንን በቃ ምትወደል ሰው ነህ ካንተ ጋር ቢሆን እኔ ፉን ጋር አሱ ቢሆን አለች በቃ ሴቱን እንደዚህ አረ ወይኔ እና እንደዛ ስትላው እንትና ደሙ ታቂያለሽ ቸሩ ቀና ማለት አዎ ወንዳ ወንድ ነህ ምናምን ስትላው ቀንቷል እና እሱም አምኗል ግን እኮ ማለት ወንዳ ወንድነቱን ቆንጆ ነኝ ብዙ ሰው ይለኛል አለ እኮ ጆናል ሰማሽ ማቆጆን አረ ወስ ማአሎ አንተ ቆንጆ ነህ ስትይ ውሸት ይመስለኝ ነበር ብዙ ሰው ስለሚለኝ እውነት ነው የሚል ነገር አቢ ኪታዩ እንትብስጥጥ ባይዘው ሁላችንም ቆንጆዎች ነንና ቻሪ ተስፋ አትቁረጥ ነው ምለው ሌላው ደግሞ የታዘብኩት ነገር አብረን ስናየው ቪዲዮ ማለቴ ቪዲዮ እያየ አንቺ እንዴ ፍቅር እንትን ገንዘብ እኮ አይደለም ያለሽ ምናምን አለና ለምንወደው ለምናፈቅረው ሰው መስታወት እንሆን አንልም እኔ በበኩሌ መስታወት ማንነትህን ነው የሚያሳየው ፊትህ ላይ ያለ ነገር ሁሉ ግልጥልጥ አድርጎ ያሳያል ግን ለምንወደው ሰው በቻል ነው አቅም መሸፈኛ ወይም ይሆናል አይደል አዎ ከበር ነው መሆን ያለብን በቃ
እኔ ያ ነገር ግራ ገባኝና የሷን ድብቅ እንትን ማንነቷን ለማውጣት ይሞክራል። አውቃለሁ እንግልጸኛ ነ ነገር ግን እኔ እንጃ ፍቅር ላይ ከሆን ከሱ ፊት ለፊት ነው ከሷ ከመታፈቅራት ሰው ፊት ለፊቷ ነው የምትሆነው መልካምነቷ ነው የሚታይ። ይሄ ነገር ግን ጥፋት ራሱ ብትሰራ አንዳንዴ ጥፋት ራሱ ብትሰራ ማለት ነው ታርድ ነው ሆነ ያለብን። አዎ እንደዛ ግን እሱ የጀርባ ማንነቷ ነው የሚያሳየውና እያልኩሽ ነበር ይሄ ልጅ ምንድን ነው እያልኩሽ ማለት ነውና ግራ ታጋባለ ብቻ ቸሬ የእውነት ከፈቀድካት ያንተ ያድርጋት ደግሞም የእውነት ከፈለካት ደግሞ በጅህ እንደምትገባ ነው። ምክንያቱም እኔ ሴቷ ራሱ እኔ የሩቋ ልጅ እኔ አለ አይደለ ስለኔ ምንም የማያውቀው አካባቢን የማያውቅ እንደዛ አይነት ሰው አፍቅሬ የኔ ይሆናል ብዬ በተስፋና አፍቃሪው ተስፋ ሲኖራቸው ደስ ይላልና አንተ ደግሞ ከዛ በላይ ወንድና ያካባቢዋ ልጅ ነው ቤተሰቧን እህቶቿን ሁሉ ነገር ትግባባለ በጅህ ማስገባት ትችላለ ነው የምለው። ችግርም ካለ ይቅርታ ጠይቆ ስተታቸውን ቢነጋገሩ ነው። አዎ እንደኔ በጣም ይሄም አሪፍ ነው። አንደኛ አንተ ብዙ ጊዜ በብሯ ኮንታክት ብዙ ነገር ታደርጋለህ። ብር ትወዳለች። ብርኩ ፍቅር እኮ አይደለም ያለሽ ብር እኮ አይደለም ያለሽ ፍቅር ነው አልካት ማለት ያ ደግሞ ጆን ሲናገር ደግሞ እኔ ባይኔ ያላየው ግን ብር እንደማትወድና እንደዛ አይነት ነገር ነው። እሷ ራስ ብትወድ መሸፈን አለብህ እኮ መስታወት መስታወት የሚሆኑ ጣላቶች ናቸው። የምር የስተታችን ፊት ለፊት እንዲወጣ የሚያደርጉት እኛን ማይወዱን ናቸውና የስተታችን እንትን በል አስተካክል። ሌላም ጊዜ ፍቅረኝ ሌላ ብትታፈቅር ለማለት ነው ለምሊ ጆን ጀለስ ለቃበኝ ምንድነው? አትያ ለቃበኝ እጅ አዳስ እየተፈተተብሽ ትልቅ አነሰ ትክክል ስት አታፍሪም እንዴ? ትንሽ ፈሪ እንጂ አንቺ ፍቅር ታውቂያለሽ። ገንዘብ እኮ አይደለም ያለው ልጁ ፍቅር ነው ያለው። እና ትክክል ስት ፈሪ እንጂ ምን ነው? ኧረ ወይኔ እኔ ፍቅረኛ ሆኖ ያሰኝ ነገር አለ እንዲ አብረ ዛሬ እስከ መጨረሻ ነው ያምኩኛል። እናዝጋለን። የታመምኩት ያው መስዋል መታደል ነው አለሱ ነው አዲሱ አማቻችን ገና ሳትመጣ ጉራጌ ብለው ነበር አለን። አልቀናሽም አልቀናችሁ። ለማንኛውም ይመች አባቴ፣ ይመች በደንብ ወጥር ወጥር በደንብ አባቴ ወጥር በደንብ ወጥር ያዝ ወጥር። ለማንኛውም አንተ አላፈቀርክም ተፈቅራለሁ። የኔ ይባል ልጆች ደግሞ ከታድርገው ምን እንደሚሉ ጉዳቸው ስ ዋትሳፕ ላይ ላኩልኝ እናሳያችሁ። እዩት ስ እዩት እዩት ልሰማው ስትል እምቢ አለ። ነውር ነው እያለ ነው ልጁ እናቴ። ልጁ ደግሞ የቤት ልጅ ነገር ነው ማለት የቤት ልጅ ነው ስል ጨዋ ነው። አላቅም ሌላ እሱ ራሱ ይወቀን አላቅም። ጨዋ ነው ልጁ። አሪፍ ጨዋ አግኝተሻል። ይመችሽ፣ ይቅራሽ፣ ያዝልቅልሽ፣ ያጣፍጥለሽ። ሌላ ምን ይባላል? ተመልካቾች ደግሞ ለእኔ ቪዲዮ አትላኩልኝ እባካችሁ፣ አታሳብዱኝ እባካችሁ፣ አታሳብዱኝ። ልኖርበት ደህና ተሽሮ ነበር፣ አሁን ልኖርበት። አታሳብዱኝ፣ እናንተ ናችሁ የምታሳብዱኝ። ለእኔ ቪዲዮ ቆርጣችሁ እንግዲህ ቸሬን እንዳያችሁት እንደዚህ እየሆነ ነው። አይዞ
እኔ ማለት ሀገር ብገባ ባሁን አሁን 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 ዛሬ ብገባ ቀጥታ እጂ አንተ አጽናናህ ነበር ማለት ነው። ከዚህ በፊት ገብቼ ቢሆን ዛሬ እንደገባውማ አይ ቤተሰብ ጋር ነው የሚሄደው። አዎ ደዛ እና ይሄን ይመስላል እንግዲህ ቅናት ነው ብለን አስበናል። እንግዲህ ችግር የለም እናጽናናሃለን አለን ከጎና እኛ ከጎን ነን በቃ ችግር በተለይ ገኒ ከጎን ነን ከጎን እንዳለ ተታረኝ ማለት ነው። እና በሱ ዙሪያ ይሄን ይመስላል እንግዲህ የቅናት ነው ወይም ደግሞ የፍቅር ቅናት ነው ብለን አስበናል። በመቀጠል ደግሞ ትንሽ ነገር ስለ ዲስታጊና ማለት እንፈልጋለን። እኔ በጣም ያሳዘነኝ ባለፈውም በርግጥ ሰው ልጅ ከሰው ልጅ ዝገት ከሆነ ነገር ዝገት አይጠፋም። ከሰው ልጅ ስለ ከብረት ዝገት እንዴ ቆያ ይመጣል እና አይጠፋምና ተሳሳተ አንድ ሰው ማን ፍጹም የለም እኮ ባይዘው እኛ ሰዎች ማለት ስለዚህ ተሳስቶ እግዚአብሔር ማለ ማታሳዘነኝ አለ በጣም ነው እኔ ራሴ ያሳዘነኝ። እኔ ግን በባህሬ ማለት ነው የሆነ በጣም ያስከፉኛል ስትስቅ ብዬ ስካለቀስ ድረስ ግን ያ ሰው ስተቱን አምኖ ይቅርታ ካለኝ በእውነት በቃ ዲሌት ነው የሚሆነው ላይመለስ ከአእምሮ ይወጣልና በቃ ይሄም ልጅ ምናልባት የቃላት ችግር ይሆናል ማለት የፈለገው ነገር ሌላ ነገር ይሆናል ወይም ደግሞ እኛ እንደምናስበው ትክክል ተሳስቶ ይሆናል ግን ደስታውን እስከ መንጠቅ ዋሻ ጋር እንጫካ ይነሄዳል እንዴ በቃ ገብቶ መውጣት እስካለ መቻል ድረስ ነው ተረብቆ አምሮን የነካ ነውና በቃ አዝኗል አዘጽቷል ሶ ይቅርታ ተቀበሉት በቃ አትንቀፉት ከእንግዲህ ባለው እንደኔ ይቅር በቅር እንዴ እኛ ፍጹም አይደለንም ይቅርታ መጠየቅ መቀበል ማለብን ሶ እሱ ልክ ነው ሰውን አጥቷል ብሏል በቃ ተናግሯል ስራ ከስሬ ቢሆን ስራ ሰርቼ ማግኘት እችላለሁ አለ ግን ያጣሁት ሰው ነው አለ በቃ ሰው ነው እኔ እግዚአብሔርን በጣም ነው ያሳዘነው በጣም ነው የሚያሳዝነው የማተናነቀው በቃ እኔ መሄድ ነው የምፈልገው አለ ስለዚህ ባካችሁ ሁላችሁም እኔ ይቅርታ ብየዋለሁ እኔም ይቅር ብየዋለሁ ጥፋትን ከማመንና ይቅርታን ከመጠየቅ በላይ ምንም የለም ምንም የለም እሱ ስህተቱን አምኗል በቃ ይሄ ነው ዋናው ነገር የሰው ልጅ ተጸጽቶ መቶ ይቅርታ ሲላችሁ ፍቅሩን አስቡ እንጂ ስተቱን አታስቡ። ምክንያቱም ስተቱን መታስቡ ከሆነ መቼም የይቅርታ ሰዎች አትሆኑም እና ባገኛችሁ ታጋጣሚ እስኪ ይቅር በለናል በሉት ፍቅራችሁን ግለጹለት ማሩት ማለት ነው። በቃ ይሄን ነው እንላችሁ ዛሬ ቪዲዮአችን ይሄን ይመስላል። አብራችሁን ስለሆናችሁ ከልብ እናመሰግናለን። ምን ነው እኔ ቤትሽ ላይ ነኝ እኔ ነኝ መሪ ያልከሳ ቻው ክብር ብር ነው ዳትፋለ መልካም ጊዜ ባይ